ክቡራን ተመልካቾቻችን እንዴት ከርማችኋል? ይህ የአዕምሮ ጤናን በሚመለከት ከምናስተላልፈው ፕሮግራም ክፍል ሁለት ፕሮግራማችን ነው። ባለፈው ፕሮግራማችን በአዕምሮ ጤና ዙሪያ ያሉ ትምህርቶችን ማወቅ እንደዚሁም በተለያየ ጊዜ የሚወጡ የጥናት ውጤቶችን መከታተል እንዳለብን ተመልክተናል። የአዕምሮ ጤና ቅድሚያ ሊሰጠው የሚገባ ነገርም እንደሆነ ባለፈው ክፍለ ጊዜያችን ተነጋግረናል። አዕምሮ ጤና ጉዳይ አዕምሮ ችግር ላጋጠማቸው ወይም ለአዕምሮ ህሙማን ብቻ የሚተው ጉዳይ አይደለም። ሁላችንም አዕምሮ እስካለን ድረስ ስለ አዕምሮአችን በትክክል ማወቅ አስፈላጊ ነው ማለት ነው። አዕምሮአችን እንዴት መጠቀም እንዳለብንና አዕምሮአችን ላይ ደግሞ ያነጣጠሩ ተግዳሮቶችን እንዴት መከላከል እንዳለብን ማወቅ አስፈላጊ እንደሆነ ተነጋግረናል። ዛሬ በክፍል 2 ፕሮግራማችን የምንመለከተው የአዕምሮ ጤናን በሚመለከት የዓለም የጤና ድርጅት በ2016 እንደ አውሮፓ አቆጣጠር አንድ ሰው አዕምሮ ጤነኛ ነው ተብሎ የሚታሰበው እነዚህ ነገሮች ሲያሟላ ነው ብሎ ባወጣው ትርጉም ላይ ያሉ ነገሮችን በጥልቀት እንመለከታለን ማለት ነው። የዓለም የጤና ድርጅት ትርጉም መሰረት አንድ ሰው አዕምሮ ጤነኛ ነው ተብሎ የሚታሰበው የአዕምሮ ህመም ስለሌለበት ብቻ ሳይሆን ያለውን እምቅ ችሎታ ለይቶ ሲጠቀም በህይወቱ እለት እለት የሚያጋጥሙትን ውጥረቶች መቋቋም ሲችል ለማህበረሰቡ ፍሬያማና ውጤታማ የሆነ ነገር ማበርከት ሲችል ነው በማለት ተገልጾ እናገኘዋለን። የመጀመሪያው ነገር ያው ብዙ ጊዜ እኛ አዕምሮአችን ጤነኛ ነው የምንለው የአዕምሮ ህመም ስለሌለብን ነው። እዚህ ጋር ግን ያለው ትርጉም የምንመለከተው ምንድነው? አንድ ሰው አዕምሮ ጤነኛ ነው የሚባለው የአዕምሮ ህመም ስለሌለበት ብቻ አይደለም፣ ይልቁንም ሌሎች ተጨማሪ ነገሮች ያስፈልጉታል ማለት ነው። አንድ ሰው አዕምሮ ጤነኛ ነው ተብሎ የሚታሰበው የአዕምሮ ህመም ስለሌለበት ብቻ ሳይሆን ተጨማሪ ነገሮች ያስፈልጉታል ማለት ነው። ስለዚህ እኛ በተለምዶ እንደምናየው ብቻችንን እያወራን ስላልሄድን ወይም ራቁታችንን ስላልሄድን በሰንሰለት ስላልታሰርን የተለያዩ የአዕምሮ ህሙማን የሚያደርጓቸውን ነገሮች ስላላደረግን በቃ ጤነኛ ነኝ እኔ ምንም አይነት አዕምሮን በሚመለከት ነገር መስማት አያስፈልገኝም ልንል አይገባም ማለት ነው። ምክንያቱም እዚህ ጋር ያለው የ2016 የዓለም የጤና ድርጅት የአዕምሮ ጤናን በሚመለከት ያወጣው ትርጉም የሚያመለክተው ይህን ብቻ አይደለም ማለት ነው። ያለንን እምቅ ችሎታ ለይተን መጠቀም ራሱ አንዱ የጤነኛ አዕምሮ ተግባራት ናቸው ማለት ነው። አንድ ሰው ጤነኛ አዕምሮ ካለው ያለውን እምቅ ችሎታ ማወቅና መጠቀም አለበት ማለት ነው። ያለውን እምቅ ችሎታ እስካልተጠቀመና እስካላወቀ ድረስ ያ ሰው ምንም እንኳን ራቁትን ባይሄድ ምንም እንኳን የተለያዩ የአዕምሮ ህሙማን የሚያደርጓቸውን ነገሮች ባያደርግ ነገር ግን አሁንም አዕምሮውን በሙላት አልተጠቀመውም ማለት ነው። ስለዚህ በእያንዳንዳችን አዕምሮ ውስጥ ብቃት አለ፣ በእያንዳንዳችን ህይወት ውስጥ ብቃቶች አሉ ማለት ነው። አንድ ሰው ሲናገር ምን አለ፣ በዓለም ላይ ሀብታም ስፍራዎች ወይም ባለጸጋ ስፍራዎች የመቃብር ስፍራዎች ናቸው አለ። ለምንድን ነው ሲባል ብዙ ሰው ያለውን እምቅ ችሎታ ሳይጠቀም ይዟቸው ስለሚቀበር ማለት ነው። የመቃብር ስፍራ ቦታ ላይ ከምናገኛቸው ጥቅሶች ውስጥ አንዱ ሩጫዬን ጨርሻለሁ የሚል ነገር ነው። ብዙ ሰዎች ይህንን ጥቅስ ይጠቀሙታል፣ ሩጫዬን ጨርሻለሁ የሚለው ማለት ነው። እነኛ ሰዎች በእርግጥ ሩጫቸውን ጨርሰዋል? ምን ማለት ነው? በውስጣችን ያለውን እምቅ ችሎታ በሙላት ተጠቅመን ነው ከዚህ ምድር መሄድ ያለብን ማለት ነው። እና ማይልስ ሞንሮ የሚባል ፖቴንሻል ላይ አተኩሮ ይሰራ የነበረ ሰው ምን ይላል? ዳይ ኢምፒቲ፣ መሞት ያለብህ ባዶ ሆነህ ነው እንጂ አንዳች ለዚች ምድር የሚጠቅምን ነገር፣ አንዳች ለሰዎች የሚጠቅምን ነገር ይዘህ መሞት የለብህም ብሎ ይናገራል ማለት ነው። እና በአዕምሯችን ውስጥ ያሉትን ብቃቶች ተጠቅመን ነው ሩጫችንን መጨረስ ያለብን እንጂ አዕምሯችን ውስጥ ብዙ ብቃቶች እያሉ እነኛን ይዘናቸው ልንቀበር አይገባም ማለት ነው። ስለዚህ አንድ ሰው በአዕምሮ ጤነኛ ነው ከተባለ በውስጡ ያሉ እምቅ ችሎታዎችን መጠቀም መቻል
አለበት ማለት ነው። እና ራሳችንን መጠየቅ አለብን፣ ምን አይነት ምቅብቃት አለ በውስጤ? ምን አይነት ምቅብቃት አለ በውስጤ? ዓለም የሚታዩባት ጉድለቶች፣ ዓለም የሚታዩባት ችግሮች የሆኑ ሰዎች የሚፈቷቸው ናቸው ማለት ነው። የሆነ አንድ ሰው ሲመጣ በዓለም ላይ ያለ አንድ ችግር መፍትሄ ያገኛል። ሁልጊዜ ችግርን ብቻ ከሆነ የምናየው በውስጣችን ያለውን ብቃት መጠቀም ላንችል እንችላለን ማለት ነው። እና በዓለም ላይ ያሉ ችግሮች ሁሉ የሚጠብቁት መፍትሄ ነው ማለት ነው። እነኛ መፍትሄዎች ደግሞ በሰዎች ውስጥ ተቀምጠዋል። ዛሬ ዓለምን የምናያት በተለያዩ ነገሮች እንደዚህ ሆና የምናየው የተለያዩ ሰዎች ምቅበታ ብቃታቸውን ተጠቅመው ለውጦችን ስላካሄዱ ነው። ለምሳሌ አምፖልን የፈለሰፈው አሌክሳንድሮ ቮልታ የሚባለው ሰው ባይኖር ኖሮ ዓለም በጨለማ ውስጥ ነበረች ማለት ነው። ያ ሰውዬ እምቅ ብቃቱን ተጠቅሞ ነው እና በእሱ ህይወት ውስጥ ስንመለከት አንዳንዶች ከመቶ ጊዜ ሞክረዋል ይላሉ፣ አንዳንዶቹ ደግሞ 1000 ጊዜ ሞክረዋል አምፖልን ለመስራት ይላሉ። እና በጣም ብዙ ሙከራዎችን ካካሄደ በኋላ ነው ዛሬ አምፖል የምንለውን ነገር የምናገኘው ማለት ነው። እና ያ ሰውዬ በውስጡ የነበረው እምቅ ብቃት አምፖልን መስራት የሚችል ነበር ማለት ነው። አውሮፕላን የሰሩ ሰዎች አሉ። እነኛ ሰዎች አውሮፕላን ባይሰሩ ኖሮ በውስጣቸው አውሮፕላን የሚሰራ እምቅ ብቃት ነበረ ማለት ነው። አውሮፕላን የሚሰራውን እምቅ ብቃት ባይጠቀሙ ኖሮ እስከ ዛሬ ሰዎች ምናልባት በወራት እንደዚሁም በዓመታት የሚፈጁ ጉዞዎችን ያካሄዱ ነበረ ማለት ነው። ዛሬ ግን አውሮፕላን ስለተፈጠረ ብዙ ሰዎች በሰዓታት ዓመታት የሚፈጁ ወይም ወራት የሚፈጁ ጉዞዎችን እያጠናቀቁ ይገኛሉ ማለት ነው። ስለዚህ በዓለም ላይ ያሉ ችግሮች ዛሬም መፍትሄ ይፈልጋሉ ማለት ነው። እነኛ መፍትሄዎች ደግሞ መስጠት የምንችለው በውስጣችን በተቀመጠው ብቃት ነው ማለት ነው። አንዳንዶች ቴክኖሎጂያዊ የሆነ መፍትሄ የሚሰጡ ብቃቶች አላቸው። አንዳንዶቹ በሕክምናው ዘርፍ ያሉ ችግሮችን የሚፈታ ብቃት አላቸው። አንዳንዶቹ ደግሞ በኢኮኖሚው ዘርፍ ያለውን ችግር የሚፈታ ብቃት አላቸው ማለት ነው። ስለዚህ ማንኛውም ሰው የተወለደው ከአንድ ብቃት ጋር ከአንድ እምቅ ኃይል ጋር ነው እንጂ ባዶውን አይደለም የተወለደው ማለት ነው። እና እያንዳንዳችን የተለያየ ብቃቶች አሉ ማለት ነው። አንድ አይነት ብቃት ላይኖር ይችላል፣ የተለያየ ብቃት ግን በውስጣችን እንዳለ ልናምን ይገባል ማለት ነው። ስለዚህ በአእምሮ ጤነኛ የሆነ ሰው ማድረግ ከሚገባው ነገር አንዱ ብቃቱን ለይቶ ማወቅና ማውጣት መቻል አለበት ማለት ነው። ብዙ ጊዜ ሰዎች የከበባቸውን ችግር ላይ ነው አተኩረው የሚያዩት። ማየት ያለባቸው ግን ውስጣቸው ያለውን ብቃት ነው። በእነሱ ውስጥ የተቀመጠውን ብቃት ማየት መቻል አለባቸው ማለት ነው። አንዳንድ ሰዎች በሺዎች የሚቆጠሩ ሰዎችን መመገብ የሚችል ብቃት በውስጣቸው ኖሮ ነገር ግን ራሳቸውን እንኳን የሚበሉት ራሳቸው እንኳን የሚጠጡት የሚኖሩበት ነገር ሳይኖራቸው ሊታዩ ይችላሉ። ስለዚህ በዛን ጊዜ ሰዎች ማተኮር ያለባቸው ስላጠራቸው ነገር ሳይሆን ስለሌላቸው ነገር ሳይሆን ሰዎች ማተኮር ያለባቸው ባላቸው ነገር ላይ ነው ማለት ነው። ስለዚህ የሰው ልጅ ሲፈጠር የተፈጠረው ከሆነ አቅም ጋር ነው፣ ከሆነ ብቃት ጋር ነው ማለት ነው። እና ባዶ እንደሆንን ማሰብ የለብንም። ባዶ እንደሆንን የምናስብ ከሆነ የሆነ የአእምሮ ችግር ውስጥ ነው ያለነው ማለት ነው። ማለት ክሮኒክ ላይሆን ይችላል፣ በጣም ከባድ የሆነ የአእምሮ ችግር ላይሆን ይችላል። ነገር ግን የሆነ የተበላሸ ነገር በአስተሳሰባችን ውስጥ አለ ማለት ነው። ስለዚህ ሰው ሲፈጠር የተፈጠረው ለጥገኝነት አይደለም። ሰው ሲፈጠር የተፈጠረው ለብዙዎች ለመትረፍ ነው ማለት ነው። እና አንዱ የአእምሮ ጤና ውስጥ የሚመደበው ነገር ሰው ያለውን እምቅ ብቃት ለይቶ ማወቅና መጠቀም አለበት ማለት ነው። በዚህ በ2016 የዓለም የጤና ድርጅት ባወጣው አንድ ሰው በአእምሮ ጤነኛ ነው የሚባለው እነኝህን ሲኖሩት ነው ብሎ በአወጣው ነገር ውስጥ አንደኛው አሁን ያየነው ያለውን እምቅ ችሎታ ወይም ብቃት መጠቀም ነው ብለናል። ሁለተኛው ደግሞ በህይወቱ እለት እለት የሚያጋጥሙትን ውጥረቶች መቋቋም ሲችል። ምን ያህሎቻችን ነን በህይወታችን የሚያጋጥሙ ውጥረቶችን ወይም ስትረሶችን መቋቋም የምንችለው? ብዙዎቻችን የሆነ ችግር ሲያጋጥመን ጥለኑ ነው የምንሄደው፣ ያን ከዛ ሲስተሙ እንወጣለን ማለት ነው። አንዳንድ ሰዎች ለምሳሌ የጫና ያለበት ስራ ሲያጋጥማቸው ወይ ስራው እነሱን የአእምሮ በሽተኛ ያደርጋቸዋል ወይም ደግሞ ስራውን ትተውት ይሄዳሉ። ይህን ስራ መስራት አልችልም፣ እንደዚህ ያጨናንቃል፣ ስለሚያጨናንቅ መስራት አልችልም። ባይ ዘ ወይ በዓለም ላይ የማያጨናንቅ ቦታ የማያጨናንቅ ነገር የለም ማለት ነው። እና
ብዙ ጊዜ ሰዎች በህይወታቸው የሚያጋጥማቸውን ውጥረት መቋቋም ሲያቀታቸው ቦታውን ይተውታል ማለት ነው። ያንን ቦታ ላይ መስራት አይፈልጉም። ከዛ ውጥረት ከሚያበዛባቸው ሁኔታ ይሸሻሉ ማለት ነው። እና ምንም ውጥረት የሌለበት ዓለም እየፈለጉ ይኖራሉ ማለት ነው። አንድ ጊዜ አንድ ሰው ምን አይነት ስራ ነው መስራት የምትፈልገው ተብሎ ተጠየቀ። እኔ መስራት የምፈልገው ስራ እንደዚህ አይነት ነው፣ እንደዚህ አይነት ነው፣ እንደዚህ አይነት ነው አለ ማለት ነው። እና እንደዚህ አይነት ስራ በዓለም ላይ የለም ብሎ መለሰለት ሰውየው። በተለያዩ የህይወታችን ክፍሎች ውስጥ ውጥረቶች አሉ ማለት ነው። ለምሳሌ የቤተሰብ ለመመስረት ቤተሰብን በመመስረት ውስጥ ያሉ ውጥረቶች አሉ ማለት ነው። አንድ ጊዜ አንድ ሰው ተጠየቀና ለምንድን ነው የማታገባው አሉት ይባላል። በእምነት ድርጅት ውስጥ ያሉ ሰውዬ ናቸው። እና ለምንድን ነው የማታገባው ብሎ ሲጠይቁት ሰውየው በጣም ብዙ ነገር ነገራቸው። እና እንዲሁ የምትፈልጋት ለትዳር አጋር እንድትሆን የምትፈልጋት ሴት ምን አይነት ናት ሲሉት እንደዚህ ያላት እንደዚህ ያላት እንደዚህ ሆነች እንደዚህ ሆነች እንደዚህ ሆነች ብሎ በጣም ብዙ ነገር ነገራቸው። እና ሰውየው መነኩሴ ስለሆኑ ወይ ልጄ የዚህ አይነትማ ሚስት ብትገኝ ኖሮ እኔ ያገባት ነበር አሉት ይባላል። ማለት ምንድነው ልጁ የተናገረው እሷ ለእሱ ልታሟላለት የሚገባውን ነገር ነው እንጂ እሱ ሊያገባት ላለው ሴት ማድረግ ያለበትን ነገር አልነገራቸውም ማለት ነው። እና በዓለም ላይ ውጥረት የሌለባቸውን ነገሮች፣ ችግር የሌለባቸውን ነገሮች፣ ብዙ የእኛን ኃላፊነት የማይጠይቁ ነገሮችን ማግኘት ነው የምንፈልገው። በዓለም ላይ ግን ውጥረት የሌለበት ወይም ጫና የሌለበት ቦታ የለም ማለት ነው። አንዳንድ ጊዜ ጫናዎች ሲያጋጥሙን ምን እናደርጋለን? አብረውን ያሉ ሰዎች ላይ እናማኛለን ማለት ነው። እንደዚህ እንዲሆን ያደረገኝ እከሌ ነው እንላለን ማለት ነው። እንደዚህ እንዲሆን ያደረገኝ ይህ አይነት ሁኔታ ነው እንላለን ማለት ነው። ነገር ግን ጫና ወይም በህይወት የሚያጋጥም ውጥረት በዕለት ዕለት ህይወታችን ውስጥ ያለ እና የተለመደ ነገር ነው ማለት ነው። ይህንን ልንቀበል ይገባል። ስለዚህ አንድ በአእምሮ ጤነኛ የሆነ ሰው ዕለት ዕለት የሚያጋጥሙትን ውጥረቶች መቋቋም የሚችል መሆን መቻል አለበት ማለት ነው። የተለያዩ ውጥረቶች ያጋጥሙናል። ውጥረቶችን መቋቋም የምንችል ሰዎች መሆን መቻል አለብን ማለት ነው። በተለይ በአሁኑ ዘመን የዓለም ትልቁ ችግር ጭንቀት የሚባል ነገር ነው፣ ወይም ከውጥረት ጋር የተያያዘ ነገር ነው ማለት ነው። ከምንሰማቸው ዜናዎች ጀምሮ፣ ከምናያቸው ፊልሞች ጀምሮ በዙሪያችን በሙሉ የሚያስጨንቁ ውጥረትን የሚፈጥሩ ነገሮች ናቸው ያሉት ማለት ነው። እንደኛ አይነት ደግሞ ባሉ ታዳጊ ሀገሮች ውስጥ የተለያየ ውጥረት አለ ማለት ነው። ለምሳሌ ትራንስፖርት እንኳን ስንጓዝ በጣም ክራውድድ የሆኑ የመኪና መተላለፊያዎችን እናያለን፣ ብዙ ነገሮች እናያለን ማለት ነው። ስለዚህ ውጥረት በከፍተኛ ሁኔታ አለ። በአሁን ጊዜ በዓለም ዙሪያ ጦርነቶች አሉ፣ ችግሮች አሉ፣ የተለያዩ ነገሮች አሉ ማለት ነው። እና እነኛን ውጥረቶች መቋቋም ከቻለ አንድ ሰው፣ ከእነኛ ውጥረቶችን አሸንፎ መኖር ከቻለ አንድ ሰው በአእምሮ ጤነኛ ነው ይባላል ማለት ነው። ካልሆነ ግን አሁንም አእምሮ ውስጥ አንድ ያልተገነባ ብቃት እንዳለ ያመለክታል ማለት ነው። ስለዚህ ሁለተኛው በጤነኛ የሰው አእምሮ ውስጥ የሚገኘው ነገር መሆን ያለበት በዕለት ዕለት የሚያጋጥመንን ውጥረቶች ተቋቁመን መኖር መቻል አስፈላጊ ነው ማለት ነው። ስለዚህ ስለ አእምሮ ጤና ስንማር ውጥረቶችን የምንቋቋምበትን አቅም እንዴት ማግኘት እንዳለብን እንማራለን ማለት ነው። እንዴት ነው ውጥረትን መቋቋም የምንችለው ብለን እንማራለን ማለት ነው። ያን ጊዜ ውጥረትን መቋቋም የምንችል አስደናቂ ሰዎች እንሆናለን ማለት ነው። በህይወት ውስጥ በሁለት አይነት ለውጦች አሉ። አንደኛው ውጫዊ ለውጥ ሲሆን፣ ሁለተኛው ውስጣዊ ለውጥ ነው ማለት ነው። ውጫዊ ለውጦች ነገሩን ለመቀየር የምንጥርበት ነው ማለት ነው። ለምሳሌ በዙሪያችን አስቸጋሪ ሰዎች ካሉ እነሱን ሰዎች መለወጥ ከቻለን ውጫዊ ለውጥ አመጣ ማለት ነው። ነገር ግን ራሳችንን መለወጥ አስቸጋሪ ሰዎችም እያሉ እኛ መኖር ከቻለን፣ የሚያበሳጩን ሰዎች እያሉ እኛ መበሳጨት ካልቻለን ያ ምን ይባላል? ውስጣዊ ለውጥ ይባላል ማለት ነው። እና በጣም አስደናቂው ለውጥ የሚባለው ውስጣዊ ለውጥ ነው ማለት ነው። ዲፌንድ ማድረግ መቻል ማለት ወደ እኛ የሚመጡ ችግሮችን መግፋት የሚችልና ማሸነፍ የሚችል አቅም በውስጣችን መገንባት አስፈላጊ ነው ማለት ነው። ተቃዋሚዎች እያሉ ወይም እኛን የማይደግፉን ሰዎች እያሉ ወደፊት መሄድ ከቻልን ያ ትልቅ አቅም ነው ማለት ነው። ያንን አቅም ነው አእምሮ ጤናን በሚመለከት ስንማር የምናገኘው አንዱ ጫናዎችንና ውጥረቶችን ተቋቁሞ ወደምንፈልገው አቅጣጫ መሄድ ማለት ነው። አንዳንድ ሰዎች ገና አንድ ተቃውሞ ሲያጋጥማቸው ነው በህይወታቸው የጀመሩትን መንገድ የሚያቆሙት ማለት ነው። ወይም የሆነ ችግር ሲያጋጥማ አንድ ኪሳራ ሲያጋጥማቸው ትልቅ በንግድ አቅጣጫ
የነበራቸውም ህልም ያቆሙታል ማለት ነው። አንድ የሆነ መዘግየት የዘገየባቸው የሚጠብቁት ነገር ሲያጋጥማቸው ከዛ መስመር ሙሉ ለሙሉ ይወጣሉ ማለት ነው። እና ሁለተኛው በአእምሮ ጤነኛ የሆነ ሰው ዕለት ዕለት የሚያጋጥሙትን ውጥረቶች መቋቋም መቻል አለበት ማለት ነው። ዕለት ዕለት የሚያጋጥሙትን ውጥረቶች ተቋቁሞ ወደ ዲስቲኒ ወይም ወደ ፍጻሜ መድረስ መቻል አለበት ማለት ነው። በዓለም ላይ ትልልቅ ቦታ መድረስ የማይፈልጉ ሰዎች የሉ ማለት አይቻልም። ሁሉም ሰው ትልልቅ ቦታ መድረስ ይፈልጋል። ነገር ግን ውጥረቶቹ ሲያጋጥሙት ነው እነኛን ውጥረቶች መቋቋም ስለማይችል ከዲስቲኒ ወይም ከዓላማው ተሰነካክሎ ይወድቃል ማለት ነው። አንድ አባባል አለ እስካሁን ይላል ያ አባባል እስካሁን ትላልቅ ጦርነቶች ትላልቅ ችግሮችን ተጋፍጦ ትልቅ ቦታ ያልደረሰ ሰው አጋጥሞኝ አያውቅም ይላል ማለት ነው። እና ከእያንዳንዱ ትልልቅ ሰው ጀርባ ከእያንዳንዱ ትልልቅ ስኬት ጀርባ ውጥረቶች አሉ። ከእያንዳንዱ ትልልቅ ድል ጀርባ ብዙ ጊዜ የተወሰደባቸው ጦርነቶች ብዙ ጊዜ የተወሰደባቸው ፊልሚያዎች ተካሂደዋል ማለት ነው እንጂ ድል ዝም ብሎ አይመጣም ማለት ነው። በመሰረቱ ድል ከጦርነት በኋላ የሚመጣ ነገር ነው። ጦርነትን ስናሸንፍ አሸናፊ እንባላለን፣ ድልን እናገኛለን ማለት ነው። ስለዚህ ዕለት ዕለት የሚያጋጥሙን ውጥረቶች መቋቋም ራሱ አንዱ በአእምሮ ጤነኛ የሆነ ሰው መገለጫ ናቸው ማለት ነው። በሶስተኛ ደረጃ የምንመለከተው ለማህበረሰቡ ፍሬያማና ውጤታማ የሆነ ነገር ማበርከት ሲችል ነው አንድ ሰው በአእምሮ ጤነኛ ነው የሚባለው። ለማህበረሰባችን ምን አበርክተናል? ለማህበረሰባችን ችግር ነው ያበረከትነው? ለማህበረሰባችን ጥገኝነት ነው ያበረከትነው? ወይስ ለማህበረሰባችን መልካም ነገር አበርክተናል? አሁን ቅድም እንዳልኳችሁ አሌክሳንድሮ ቮልታ የሚባለው ሰው የአምፖልን የፈለሰፈው ሰው ይኸው ለአረብ ማህበረሰብ የሚጠቅም ነገር አበርክቷል ማለት ነው። ሁልጊዜ ዓለም ምን ሰጠችኝ፣ አገሬ ምን ሰጠችኝ፣ ወይም ሰዎች ምን ሰጡኝ ብቻ ሳይሆን እኔ ለሰዎች ምን ሰጠኋቸው ብለን ካሰብን ያን ጊዜ በአእምሯችን ጤነኛ ነን ማለት ነው። ስለዚህ በጣም በህይወታችን ውስጥ ማሰብ ያለብን ነገር እኔ ለሰዎች ያደረግኩላቸው ነገር ምንድን ነው፣ ከሰዎች ምን አገኘው ሳይሆን እኔ ለሰዎች ምን አድርጌያለሁ፣ እኔ ለቤተሰቤ ምን አድርጌያለሁ፣ እኔ ለምኖርበት ሀገር ለምኖርበት ማህበረሰብ ያበረከትኩት ነገር አለ ወይ ብሎ የሚያስብ አእምሮ ጤነኛ አእምሮ ነው። ነገር ግን ከሀገሬ ምን አገኘው፣ ከቤተሰቤ ምን አገኘው፣ ከከሌ ከጓደኛዬ ምን አገኘው እያለ የሚያስብ ከሆነ ያ አእምሮ ችግር ያለበት አእምሮ ነው ማለት ነው። አንድ ጎልደን ሎው የሚባል አለ፣ ሰዎች ሊያደርጉላቸው የምትፈልጉትን እናንተ አድርጉላቸው የሚል ማለት ነው። ማለት በህይወታችን ውስጥ ሰዎች እስከሚያደርጉልን ድረስ ቁጭ ብለን መጠበቅ የለብንም እያለ ነው ማለት ነው። ቅድሚያ እኛ ማድረግ አለብን። ሰዎች እንዲያከብሩን የምንፈልግ ከሆነ ሰዎች ማክበር መቻል አለብን ማለት ነው። ሰዎች ፍትሐዊ እንዲሆኑ የምንፈልግ ከሆነ እኛም ፍትሐዊ መሆን አለብን ማለት ነው። ዓለማችንን የምንጀምረው እኛ ነን እንጂ ሰዎች አይደሉም የእኛን ዓለም የሚጀምሩልን። ስለዚህ በህይወታችን ውስጥ ለማህበረሰባችን የምናበረክተው አንድ መልካም ነገር መኖር አለበት ማለት ነው። አንድ ችግር የሆነ ነገር ሳይሆን መፍትሄ የሆነ ነገር ለማህበረሰባችን ማበርከት እጅግ አስፈላጊ ነገር ነው ማለት ነው። እና የዓለም የጤና ድርጅት በ2016 ትርጉሙ አንድ ሰው በአእምሮ ጤነኛ ነው የሚባለው ለማህበረሰቡ መልካም ነገር ሲያበረክት ነው ይላል ማለት ነው። እስኪ ተመልከቱ፣ በዓለም ላይ ችግር ፈጣሪ ሰዎች ናቸው የሚበዙት ወይስ መፍትሄ ሰጪ ሰዎች ናቸው የሚበዙት? እኛስ ከመፍትሄ ሰጪዎች ነን ወይስ ከችግር ፈጣሪዎች? ስለዚህ አንድ ሰው ማህበረሰብን የሚያውቅ ማህበረሰብን ችግር ውስጥ የሚከት ማህበረሰብን ድህነት ውስጥ የሚያስገባ በሽታ ውስጥ የሚያስገባ ማህበረሰብን የሰላም ማጣት ውስጥ የሚያስገባ ብቻ ለማህበረሰብ አንድ መጥፎ ነገር የሚሆን ነገር እያበረከተ አእምሮ የጤነኛ ነው ካለ ሰውየው እየዋሸ ነው ማለት ነው። ምክንያቱም አእምሮ ጤነኛ የሆነ ሰው ለማህበረሰቡ መልካም ነገር ነው የሚያበረክተው ማለት ነው። እና ለምን ላለንበት ቦታ መልካም ነገር እያበረከትን ነው ወይ ብለን ራሳችንን መጠየቅ መቻል አለብን ማለት ነው። ተመልከቱ እስኪ በዓለም ላይ ድቅድቅ ጨለማ ኑሮ አንድ ትንሽ ብርሃን ያለው ሰው መፍትሄ መሆን ይችላል ማለት ነው። አንድ የማህበረሰብ ሳይንስ ውስጥ ያለ ሰው ምን አለ፣ አንዲት ሴት ትጮህ ነበረ የሚታደጋት ሰው ፈልጋ ማለት ነው። እና ሁሉም ሰው ግን በዙሪያዋ ስለዛች ሴትዮ የሰማው መጥፎ ነገር ነው፣ ስለዛች ሴትዮ ስህተት ነው የሰማው ማለት ነው። እና እንደዚህ ካደረገችማ እንዲህ መሆን አለባት ይሉ ነበር ማለት ነው። በዙሪያ ያሉ ሰዎች የሰሙትም አሉባልታ ነው እንጂ የተጨበጠ ነገር አልነበራቸውም ማለት ነው። ግን አንድ ሰው መጣና ያችን ሴት ዲፌንድ አደረገላት ማለት ነው። ማለት የሰራችው ነገር ምንድን ነው እስኪ በደንብ ይታይ
በደንብ ከታየ በኋላስ እኛ በዚህ በዙሪያ የተሰበሰቡን ሰዎች በእሷ ላይ እርምጃ ልንወስድ የምንፈልግ ሰዎች እሷ ከሰራችሁ ስህተት ንጹህ ነን ወይ ተብሎ ሲጠየቅ በዛን ጊዜ ማንም ሰው ንጹህ ሊሆን አልቻለም ማለት ነው። እና ብርሃን የሆኑ ሰዎች ያስፈልጋሉ ማለት ነው በዓለማችን ላይ ለማህበረሰቡ መልካም ነገር የሚያበረክቱ። ለምን ብዙ ሰዎች ለማህበረሰብ መልካም ነገር ስለማበረከት አያስቡም። ለራሳቸው የሚጠቅማቸውን ነገር ብቻ ነው የሚያስቡት ማለት ነው። ሚሊዮኖች ሞተው እነሱ የሚኖሩ ከሆነ ያደርጉታል ማለት ነው። ይሄ የሚወጣው ደግሞ ከአእምሮ ነው እንጂ ዝም ብሎ የመጣ አይደለም ማለት ነው። ዝም ብሎ የተቀመጠ ሰው አእምሮ ውስጥ ያለው ነገር ነው የሚያደርገው። አእምሮ ውስጥ የተጠቀጠቀውና የተሞላው ነገር ነው የሚያደርገው ማለት ነው። ስለዚህ ለማህበረሰባችን መልካም ነገር እያበረከትን ነው ወይ? አንድ ሰው ሌባ ከሆነ ከመስረቁ በፊት የመስረቅ ሐሳብ በአእምሮ ውስጥ መሽጎ ነበር ማለት ነው። የመሸገው ነገር ነው የወጣው ማለት ነው። አንድ ሰው ሰዎችን የማያከብር ከሆነ ያለማክበር ሐሳብ በአእምሮ ውስጥ መሽጎ ነበር የነበረው ማለት ነው። ስለዚህ ማህበረሰባችን ላይ መልካም ተጽዕኖ ወይም ማህበረሰባችን ላይ መልካም የሆነ ነገር ለማምጣት ማሰብ መቻል አለብን ማለት ነው። ለዛ ነው ስለ አእምሮ ጤና መማር አለብን የምንለው ማለት ነው። አንድ ሰው አእምሮ ስላልታመመ ብቻ ጤነኛ ነኝ ማለት አይችልም ማለት ነው። ቅድም እንዳልነው የመጀመሪያው ነገር እምቅ ብቃቱን አውጥቶ መጠቀም አለበት ማለት ነው። ሁለተኛው ደግሞ በህይወቱ የሚያጋጥሙትን እለት በእለት የሚያጋጥሙትን ጫናዎች ወይም ውጥረቶች ተቋቁሞ መኖር የሚችል መሆን አለበት። ሶስተኛው ደግሞ ለማህበረሰቡ መልካም የሆነ ነገር ሲያበረክት ያን ጊዜ ሰውየው በአእምሮ ጤነኛ ነው እንላለን ማለት ነው። እነዚህንና ሌሎች ጉዳዮች ላይ በጥልቀት የምንነጋገር ይሆናል። ሁላችንም አእምሮ አለን። ሁላችንም ስለ አእምሮ ጤና መነጋገር፣ መስማት፣ የተካሄዱ የተለያዩ ጥናቶችን መመልከት በጣም አስፈላጊ ነው ማለት ነው። እናመሰግናለን። ይህ የፋይቭ ጊፍትስ መፍትሄ ድምፅ ነው። ሊያገኙን ይችላሉ። የማማከርና የስልጠና ፕሮግራሞችን እንሰጣለን። በአእምሮ ጤና፣ በአሸናፊ ደስተኛና ስኬታማነት ርዕሰ ጉዳዮች ዙሪያ የተለያዩ ፕሮግራሞችን እናቀርባለን። በዋነኝነት የማማከርና ስልጠና ፕሮግራሞችን እንሰጣለን። አድራሻችን ጃክሮስ ኢቢኤም ህንፃ ሁለተኛ ፎቅ ነው። በ0955-4242-79 ደውለው ሊያገኙን ይችላሉ። ወይም በዩቲዩብ ጆን ከበደ ብለው ሊያገኙን ይችላሉ። እንዲሁም በፌስቡክ ጆን ከበደ ብለው ሊያገኙን ይችላሉ። እናመሰግናለን። መልካም ጊዜ ስልን። ክቡራን ተመልካቾቻችን እንዴት ከርማችኋል? ይህ የአእምሮ ጤናን በሚመለከት ከምናስተላልፈው ፕሮግራም ክፍል ሁለት ፕሮግራማችን ነው። ባለፈው ፕሮግራማችን በአእምሮ ጤና ዙሪያ ያሉ ትምህርቶችን ማወቅ እንደዚሁም በተለያየ ጊዜ የሚወጡ የጥናት ውጤቶችን መከታተል እንዳለብን ተመልክተናል።